ቻናል ሰብስክራይበሮች እንዴት ናችሁ? እኔ ነው እንባላሉ ለማታውቁኝ። ዩቲዩብ ላይ ተላዩ ሌሰኖችን እየሰጣችሁ ነው መገኙ። አይ ቲንክ ወዱታላችሁ በያስባል። ዛሬ ደግሞ እስቲ ዝም ብለን አገረኛ ቢቶች ምን ይመስላሉ? ቺክቺካ ቢት ወሎ ምናምን ባሉት ነገሮች እንግዲህ ያ ከየ ከምትሰሙት ነገር ቤታችሁ ናችሁ ወይ ደግሞ ሪሄርሳል በሚሰሩበት ቦታ ትሬኒንግ በሚሰሩበት ቦታ ሞክሯቸው ቀላላችሁ እንጀምር ቺክቺካ የሚባለውን ቢት አሁን ላሳያችሁ